አራት ኪሎ ሜትር የሚሆን መንገድ በእግሬ ነበር መላለሰው። በጣም ትልቅ እርካታ ነበረው። በራስ ገንዘብ አግኝቶ ወደ ቤት መግባት ትልቅ የመንፈስ ደስታ ነበረው። ወደ ገበያ ስገባ አንኩ በአማርኛ ሜድ ኢን ኢትዮጵያ ወይ አንፈልግም አካባቢው ላስ ከመልቀቅ ደርሻለሁኝ ተጽዕኖ። ምክንያቱም ምን ሆኖ ተዘጋ ምንድን ተፈጠረ የሚለው ጥያቄ በጣም ተጽዕኖ ነበረው። መነሻ ያን ስራ ለመስራት ከመንግስት የወሰነው አድቫንስ አልነበረ። በሚሊዮን የሚቆጠር ገንዘብ ስራ ነው። በጣም መስደንጋጭ ሆኖ ነገር ግን ስራውን ከጨረስ ነው አላ ክፍያ ያለ ቤቱ እቃ እንዳለው ለማስመሰል የፕሪንተር ቀለም ካርቶኒ ከየመስሪያ ቤትና ከጓደኞቼ ጋር መሰብሰብ ነበረብኝና ሄጄ ሰብስቤ አሽጌ ደረደርኩኝ። ሰራተኛ እንዳለኝ ይታወቃል። ማሽን ውስጥ እንዳለ ነው የሚታወቀው። ውስጡ ግን ባዶ ነበር። ረዥም ሳለካ ሳላቀው ካፌዎች ላይ ሰነዴን በመሙላት ቢሮ ስለሌለ ሰዎቹ ከመሰልቸታቸው የተነሳ መታጠቢያ ቤት ደርሼ ስመጣ መስቲካ ወንበሬ ላይ አድርገው ስነሳ መስቲካ እንዳለ አይ አንተማ ነጋዴ ልትሆን ከሆነ ስታንዳርድ የለንም። ስታንዳርድ ከሌለን ሰሞ ደግሞ ልንሰጥ አንችልም። ምሳ የበላውበት ቀን ራሱ የለም። ምክንያቱም ሰዓቴን በጣም መጠቀም ነበረብኝ። የትራንስፖርት ችግር አለ፣ የገንዘብ ችግር አለ። ለኮንትራት የሚበቃ አይደለም፣ ለታክሲ የሚበቃ ገንዘብ አልነበረም። ነገን የምታይ ሰው እኮ የምታገኘውን ገንዘብ ለምን አገልግሎት መጠቀም እንዳለብክ ታውቃለህ። እያንዳንዷን ሳንቲም አምቡላንስ እገዛለሁ ብዬ ማስቀምጥ ላለምኩት አላማ ኮሚትድ። እዚህ ምድር ላይ መስራት የሚያቅተኝ ምንም ነገር እንደሌለ ምን አይነት የፖሊሲ ፍሬምወርክ አሁን በተግባር አለ? አምቡላንስን ለሚሰራ ሰው አምቡላንስን ማቆሚያ የማትሰጥ አገር ነች። ሰው ሲያወራው ፖለቲካ ነው ይላል። እኔ አሁን ፖለቲካ አይደለም እንጀራ ሊሆን ስለሚችል ብዬ ገባ። የጉቦ ጥያቄዎች አሉ። ያው ገና ብዙ ብዙ ያልተፈቱ ነገሮች አሉ። ማትሪክ ጭልምልም ሲል የደርግ ትምህርት ስርዓት ድብን ብሎ በተዘጋበት ወቅት የነበረኝን ብቸኛ ቤት ሸጬ 350 ሺህ ብር በጣም የድፍረቴ ብዛት ያችን ፋይፌል ሽጬ ኮንዶሚኒየም ገዝቻለሁ። ኮንዶሚኒየም አመልሼ ሸጥኩ። መኪናዬን ሸጥኩት። እንደገና ደግሞ መኪናዬንም ሸጬ ቡቃ ይሉኝ ነበረ። እንደ ወጣት የዛን ጊዜ ወጣት ነበርኩ። እንደ ወጣት የልህ ነው ጠብታ ያልኩት። እኔ ግን ዛሬ በራሴ ብራንድ ያንን ቀለም እያመረትኩ ነው። በአመቱ መጨረሻ አካባቢ ወደ 7 ሚሊዮን አካባቢ ነበር ሽያጭ አስታውሳለሁ። ለጤና ጥበቃ ሚኒስቴር ለኢፒኤችአይ በነፃ 5 ሚሊዮን ብር የሚገመት አምቡላንሳችን ሰጠን ከሶስት ፓራሜዲኮች ጋር። ሚኒመም 50 ሺህ ሰው እስራ እድል ፈጥራለሁ ብዬ ነው። እኔ ከመሞቴ በፊት አምስት ነገሮችን ነው መስራት ፈልግ። ወደ ውጭ የሚወጣውን ቢያንስ በማንኪያ ማስቀረት ከቻልኩ የጄኔሬሽን ስራ ስሰራ ያንተ አይደለም የህዝብ ነው።